በምዕራብ ወለጋ ዞን በተፈጸመው ጭፍጨፋ ዙሪያ አመነስቲ ኢንተርናሽናል የመብት ተሟጋች ቡድን በአማጺ ኃይል የግድያ ድርጊት ከመፈጸሙ ከሰዓታት በፊት የፌደራል ወታደሮች የስጋት ቀጠና የሆነውን አካባቢ ለምን ለቀው እንደወጡ ማብራሪያ ጠይቋል። በጭፍጨፋው ከ50 በላይ አስክሬኖች መገኘታቸው የሟቾች ቁጥር ሊያሻቅብ እንደሚችልም ተጠቁሟል። የተለያዩ የዘገባ ምንጮችን ተመልክቶ ክሪቤል ተሾመ ዝርዝር አዘጋጅቷል። እሱን እንከታተል። በኢትዮጵያ ምዕራብ ወለጋ ዞን በንጹሃን ዜጎች ላይ የተፈጸመውን አረመኔያዊ ጭፍጨፋ ተከትሎ ዓለም አቀፍ ብዙሃን መገናኛዎችና የሰብአዊ መብት ተሟጋች ተቋማት ዘገባና መግለጫዎችን አውጥተዋል። ከጥቃቱ የተረፉት ግለሰቦች ከጭፍጨፋው በኋላ 54 የሰዎች አስክሬን ማግኘታቸውን ተናገሩ ብለው የዘገቡት አሶሺየትድ ፕሬስና ዋሽንግተን ፖስት ናቸው። ኦል አፍሪካ አምነስቲ ኢንተርናሽናል መረጃ ጠቅሶ በድረገጹ ሲያስነብብ የሟቾችን ሀዝ ከ50 በላይ ያደርሷል። ጥቃቱን የሰነዘረው አማጺ ኃይል ነዋሪዎችን ጠርቶ ግድያ ድርጊት በፈጸመበት የትምህርት ቤት አጥር ግቢ ውስጥ 54 ሰዎች አስክሬን መቁጠራቸውን ከጥቃቱ የተረፉት ተናግሯል። በዚህ ጭፍጨፋ የአማራ ብሔር ሆን ተብሎ ኢላማ እንደተደረገ አምነስቲ ኢንተርናሽናል ገልጿል። የሰብአዊ መብት ተሟጋች ቡድኖች እንዲህ ሲሉም ጥያቄያቸውን ያቀርባሉ። የፌዴራል መንግስቱ ወታደሮች ጥቃት ፈጻሚዎቹ ወደ አካባቢው በመዝለቅና ብሔራቸው አማራ በሆኑ ሰዎች ላይ ኢላማቸውን አድርገው ጥቃት ከመፈጸማቸው ከሰዓታት በፊት ስጋት ቀጠና የሆነውን አካባቢ ለምን ለቀው ወጡ? ግልጽ የሆነ ምላሽ አላገኘ ጥያቄ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ማንነትን መሰረት አድርጎ የተፈጸመውን ጥቃት ማውገዛቸውንም አሶሺየትድ ፕሬስና ዋሽንግተን ፖስት በድረገጻቸው አስነብቧል። ጅምላ ጭፍጨፋው በተካሄደበት አካባቢ የጸጥታ ኃይሎች ስለመስፈራቸውም ጠቁሟል። እርምጃዎችን መውሰድ መጀመራቸውን በማመላከት አሶሺየትድ ፕሬስና ዋሽንግተን ፖስት እንዲህ ሲሉም ይቀጥላሉ። ወሰዷቸው ፖለቲካዊ ለውጦች ባሳለፍነው ዓመት የኖቤል የሰላም ሽልማት የተበረከተላቸው መሪ በኢትዮጵያ የሚስተዋለው ብሔር ተኮር ጥቃት ለራሳቸውም ቢሆን ትልቅ ፈተና እንደደቀነባቸው አስነብበዋል። የኢትዮጵያ ጠላቶች ሀገሪቱን ለመግዛት ወይም ለማተራመስ ቆርጠው መነሳታቸውን መሪው በፌስቡክ ገጻቸው ላይ ጽፏል። ግለሰቦችን የጦር መሳሪያ በማስታጠቅ ማንነትን መሰረት ያደረገ አረመኔያዊ ጥቃት መፈጸም እቅዳቸው አድርገው እየተንቀሳቀሱ መሆኑን በማያያዝ ጽፈዋል። ይህ ለእኔ ልብ ሰባሪ ነው ሲሉም መልእክታቸው ተነቧል። በምዕራቡ የኦሮሚያ ክፍል ለተፈጸመው ጭፍጨፋ የኢትዮጵያ መንግስት የኦነግ ሸኔ ቡድንን ወቅሷል። ኦነግ ሸኔ በበኩሉ በጥቃቱ ዙሪያ የሰጠው አስተያየት አለመኖሩም ተጠቁሟል። የኢትዮጵያ ሰብአዊ መብት ኮሚሽን የመንግስትን መረጃ ጠቅሶ 32 ሰዎች ስለመገደላቸው በመግለጫው ቢያትትም በቅዳሜ ምንጮች የሟቾች ቁጥር የበለጠ እንደሚሆን ያመላክታል ሲል አስቀምጧል። ቀጠናው የዓለም አቀፉ የአምነስቲ ሰብአዊ መብት ተሟጋች ቡድን ዳይሬክተር ዲፓርሴ ሞቼናም ወታደሮቹ አካባቢውን ለምን ለቀው እንደወጡ ማብራሪያ እንደሚያሻው በመናገር ምላሽ እንዲሰጥበት ጠይቋል። የአማራ ብሔር ንቅናቄ አባል ደሳለኝ ጫኔም መንግስት የዜጎችን ደህንነት መጠበቅ እንደተሳነው ለአሶሺየትድ ፕሬስ አሳውቋል። በኢትዮጵያ በህዝብ ብዛት በሁለተኛነት የሚቀመጠው የአማራ ህዝብ በታጠቁ ኃይሎች በምዕራባዊ ቤንሻንጉል ጉሙዝ እና በደቡባዊ ክልሎች ኢላማ በመደረግ እየተገደለ ስለመሆኑ ብዙሃን መገናኛዎቹ በድረገጻቸው አስነብበዋል።